مصحف هينوك كمصحف قدس وسط انديوطا يتدرجو لمندنو لمنسنو كايتوبيا كتسرق ابوهالا بانجليزاويان كفتنيا طرت اندي برز يتدرجو مصحف هينوك لمن اجك تفلاغي مصحف سونا يميفلغوت ليتتقموبتنو وينس لياطفوت يميل طياقي بينسا عالم مصحف هينوكن ياساددچونا اهون درسم ياساددچو يالچو بتام بمياسازن هونيتا لتتقمبت سايحون متطافاو نو ملكتو لتعزاباو نو تولد سلا مقرشاو زمن اطفان تواوقو هيوتونم اندا استكاكلبت جمر نو مصحف هينوك بتام رقيق يونه يا سماينا يا مدر ميستر طباب انا يتليي اوقات يا ز مصحف نو تلك مصحف نو بتام راباويانو بتام ببزو ملكو تتقمو بتال የስልጣኔያቸው የቴክኖሎጂ መጥቀታቸው በሆሊውድ ውስጥ ከመመረቱ በከምድር ውጭ ስላሉ ፍጥሯን የሚያወሱ ፊልሞቻቸውን ስናይ እንኳን ምንጫቸው ይኸው ተአምራዊ መጽሐፍ ነው። ይሁን እንጂ ይሄን አለ እንኳን መጽሐፈ ሄኖክ ከተጠቀሙበት በኋላ እንዲደበቅና እንዲጠፋ የሚያሰሩት ለምንድን ነው የሚለው የዛሬው ትኩረታችን ይሆናል። يمصحف هينوك صحفي هينوك نو هينوك مان نو يميلون باجرو سناي كادام جمرو سنقطر سباتنيا تولد لاي نو يمناغنيو ياريد لج نو اندزيهم يتالاقو يدمي بالا صغا يهونو يماتوسالا ابات نو هينوك بسراوز ادق سو سلانبره ويم سلاهونه كصدقو يتنسا 365 عامتاتن بمدر لاي كنوره بوحالا كسو لجوج مكاكل تسورال هينوك አልሞተም አፈረንም አልጠመሰም አሁን ድረስ በህይወት አለ ማለት ነው ከዚህ በኋላም በህይወት ይኖራል የሚኖረው በብሔረ ህያዋን ነው ይህ ስፍራ ብሔረ ህያዋን ማለት ነው እንደ ሄኖክና እንደ ኤልያስ ሞትን ያልቀመሱ ሰዎች የሚኖሩበት ታላቅ ስፍራ ነው ታዲያ ሄኖክ ለ365 አመታት ያህል በመድር ላይ ሲኖር በሱ ዘመን ምድር ጥሩ አልነበረችም ሰዎች በሰይጣን ምክር ስተው ከቃይል ዘሮች ጋር በከፍተኛ ኃጢያት የቆሸሹበት ወቅት ነው። እንግዲህ በአሁኑ ጊዜ ሰይጣን አምላክ የሆኑ ሰዎች እንዳሉ 666 የተባለ የሚነገርና የሚጻፍ ነገር ዚህም ዚያም አለ። በዚህ ውስጥ የሚኖሩ ሰዎች እግዚአብሔርን የካዱና በሰይጣን ባርነት ውስጥ የወደቁ ሰዎች ናቸው ጠቅለል አድርገን ስናያቸው። እንደሚታወቀው የዓለም ሀያላን መንግስታትን ጨምሮ በዚህ ጎርፍ የተወሰዱ በጣም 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 ብዙ ሰዎች ናቸው። የነዚህ ሰዎች ወይም ቡድኖች መነሻ ግን ዛሬ አይደለም ትላንትም አልነበረም መነሻቸው ጥንት ነው ጥንት ቃይል አቤልን ገድሎ የሰው ዘር ለሁለት የተከፈለ ጊዜ የቃይል ዘርና የአቤል ወይም የሴት ዘር ተብሎ የሰው ዘር ለሁለት የተከፈለው ያኔ ነው የቃይል ዘር በኃጢአት የሚደሰቱ ሳጥናኤል ያሳታቸው የወደቁ ሲሆኑ የሴት ዘሮች የሚባሉት ደግሞ እንደ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ እንደነዚህ ያሉ በጽድቅ የከበሩ ሰዎች ናቸው። ሄኖክ በመድር ላይ በኖረበት ዘመን ታዲያ እነዚህ የተከበሩት ወይም በጽድቅ የሚኖሩት የሴት ዘሮች የቃይል ልጆች ዝሙት፣ ዘፈን ፈራና ሌሎች ሳጥናኤልን የማሳሳቻ ዘዴዎችን አይተው በመጓጓት ከሚኖሩበት ከተቀደሰ ስፍራ ወጥተው ወደነሱ የሄዱበት እጅግ አሳዛኝ ዘመን ነበር እና ሄኖክ እግዚአብሔር ገልጾለት የነዚህን ኃጢያተኛ ሰዎች መጨረሻ ምን እንደሆነ ጅማሪያቸው ምን እንደሚመስል በመድር ላይ የሚገኙ አፋችንን ከፍተን የምንደመመባቸው የቴክኖሎጂ ውጤቶች ሳይቀሩ የነዚህ እርኩሳን ውጤቶች እንደሆኑ በዝርዝር ጽፏል። የመጨረሻውን ጦርነት ተሸንፈው ዳግም ላይ እነሱም ጦሮጦስ እንደሚወርዱም ሄኖክ በዝርዝር ጽፏል። በመሆኑም በየዘመኑ የተነሱ የቃይል ዘሮች ይህ እውነት ከታወቀ ሰዎችን በቀላሉ ማጥመድ አይችሉምና መጽሐፈ ሄኖክን ማሳደድ ጀመሩ። በጣም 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 በሚያሳዝን ሁኔታ አሁን ላይ እነዚህ የሰይጣን አምላክ የሚባሉት ልቦናቸውን ሳጥናኤል አወሮታልና መቼም ሳጥናኤል አንድ ጊዜ ራስ አሳልፎ ከተሰጠው ልብ
لسو كتسطو منم نجر طقورن نچنو بلو ياسامنالنا ينسونم لبونا اغوروتالنا يمچرشاو منفساي طورنت اندم ياشنفونا አሁን እየፈጠሩት ባለው የአንድ ስርዓት መንግስት ስር ለዘላለም እንደሚኖሩ ነው ያሳመናቸው ወይም ያመኑ መስለው ብዙዎችን ያሳቱም ይገኙት ሄኖክ ደግሞ ያለም መጨረሻ ተመልክቷል የሁሉንም የያንዳንዳቸውን ውድቀት በዝርዝር ጽፎ ምስጢራቸውን በማጋለጡ የመጽሐፍ መጽሐፍ ቅዱስ ላይ እንኳን እንዳይካተት ተደረገ እንደሚታወቀው መጽሐፈ ሄኖክን የመጽሐፍ ቅዱስ አካል ያደረገችው የኢትዮጵያና የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ናት። ሄኖክ መጽሐፉን ሲጀምር እንደዚህ ይላል። መላእክት ያሳዩኝን በሰማያት ያለ ቅዱስ ራእይ ያየው ከእነርሱም ሁሉን ሰማው እኔም የማየውን አወቅኩ ለዚህም ትውልድ አይደለም ነገር ግን ለሚመጣው ለሩቁ ትውልድ ነው ይላል። በመሆኑ መጽሐፈ ሄኖክ የተጻፈው ለኛና ለመጪው ትውልድ ነው ለዚህ ነው ሄኖክ ለዚህ ትውልድ አይደለም ነገር ግን ለሚመጣው ለሩቁ ትውልድ ነው ብሎ ለሱ ዘመን ወይም እሱ በኖረበት ዘመን ላሉ ሰዎች እንዳልጻፈው ይገለጻል። የሰው ዘር የቃይል ዘርና የሴት ዘር ተብሎ የተከፈለው ይህ ሁሉ በዘመናችን የሚታየው ሰይጣንን የማምለክ ተግባርና እሱን ተከትሎ የመጣው በየለቱ የምናስተናግደው የርስ በርስ ጦርነትና አልቂት ዘመን አመጣሽ የሚባሉ መዳኒት የላቸውም ተብለው ከነመርዷቸው የሚመጡ ክፉ በሽታዎች ሞት ይህ ሁሉ መከራ ዓለም ላይ በየሰኮንዱ የሰው ልጅ ላይ እየደረሰ ያለው ሰይጣን በሰው ልጆች ላይ ከመሰማው ታላቅ እጅግ ታላቅ ቀናት የተነሳ ነው። መጽሐፍ ቅዱስ እንደሚነግረን በስድስተኛው ቀን አዳም ተፈጠረ በዚህቸውም እለት ትዕቢትና ቅናት በሰይጣን ላይ አደረ ይላል። እንግዲህ ሰይጣን ገና አዳምን ሲመለከተው አልወደደውም ይልቁንም መልኩ ያማረና የዚች ዓለም ገዢ በመሆኑ ቀናበት። ሰይጣን ለአዳም ከእግዚአብሔር የተሰጠውን ሀብት ተጸጋ ባየ ጊዜ ቅናት አደረበት። የቅናት በዘመናት መካከል ውስጥ እንኳን ሊበርድለት አልቻለም። ወዲያውም አዳምን ከፈጣሪው አጣልቶ ገዢነቱን ጥሎ ባህሪያ ሊያደርገው ነው የተነሳው። ከገነት አስባረረው በኋላም በወለዳቸው በአቤልና በቃይል መካከል ጠላትነትን ፈጥሮ ቃይል ወንድሙ አቤልን እንዲገድለው በማድረግ ቅዱሱንና አንድ የሆነውን የእግዚአብሔርን ሕዝብ ለሁለት ከፍሎ ዛሬ ድረስ የተዘጋጀችልን ሰማያዊቷን ርስተ መንግስታችንን መንግስተ ሰማያትን እንዳንወርሳት ከፍተኛ ጥረት እያደረገብን ይገኛል። በዚህ ሂደት ውስጥ ሳሪያ የተለያዩ ሰዎችን መንግስታትን ተጽኖ ፈጣሪ የሚባሉ ሰዎችን ተጠቅሟል። እንደምናየው አሁንም በዘመናችን እንደምናስተውለው አሁንም እየተጠቀመ ነው የሚገኘው ብዙዎችን። አሁን ዓለም በሰይጣን የተነሳ ቆሽሻለች። የዓለም ሀያላን መንግስታትም ጉልበታቸው ለሱ አንበርክከዋል። የነሳቸውን የሰጣቸው አስመስሉ የሚያገኙትን ዘላለማዊ ህይወት እንዳያገኙ ቢያደርግባቸው ግን ማርኳቸዋል ልቦናቸውን አሳልፈው ሰጥተውታልና በሚያከማቹት እንቁ ገንዘብና ዘመናዊ መሳሪያዎች ደልሏቸው የሁሉም ነገር መጨረሻ አሁን የደረሱበት የስልጣኔ ማማ እንደሆነ አሳመኗቸዋል። በጣም በሚያሳዝን ሁኔታ ግን ሰይጣንም ሆነ እርሱን ተከትለው የወደቁት መላእክት በሰማይ ያለው ምስጢር የሚያውቁት በጣም ጥቂቱን እንደሆነ ሄኖክ በመጽሐፉ እንዲሲል አጋልጧቸዋል። አሁንም ስለ እነርሱ ልትለምንላቸው የላኩህን አስቀድሞ በሰማይ የነበሩት ትጉሃንን እንዲበላቸው ዛሬም እናንተ በሰማይ አላችሁ ምስጢራትም ገና አልተገለጡላችሁም የተናቀ ምስጢርንም አወቃችሁ በልቦናችሁም ጽናት ይህን ለሴቶች ነገራችሁ በዚህም ምስጢር ሴቶችና ወንዶች በመድር ላይ ክፋትን ያበዛሉ እንግዲህስ ሰላም ይላችሁ ይላል። እንግዲህ ከዚህ የምንረዳው ሰይጣን ባወቃ ትንሽ የተናቀች ምስጢር ነው በሰው ልጆች ላይ ይህን ያህል እየተጫወተ የሚገኘው። መጽሐፈ ሄኖክ የሰይጣንን ተራነት የተከታዮቹን አሻንጉሊትነት ምንም እንኳን ተኮፍሰው ሰልጥነው አምረው ዘመናዊ ነን ብለው ተምረናል ብለው ቢቀመጡም ተራ አሻንጉሊት እንደሆኑ አሁን ዓለም ከፍተኛ ትኩረት የምትሰጠው ይሄ ሁሉ የቴክኖሎጂ መራቀቅ መጨረሻ ሁሉ ወደ ጥፋት ወደ እንጥሮጦስ የሚወስድ እንደሆነ በዘመናችን የሚገኙ ነገሮች በሙሉ የተናቀ ምስጢር ውጤት መሆናቸውን የምንረዳበት የምናውቅበት መጽሐፍ በመሆኑ እግዚአብሔርን
يمرطوا يتمرطوا تغوهان بجملة ما يغوازو كمانغاو يتليوت كن يزال عالم هيوتن يميورسو مهوناتشون هينوك يعلمن مجرشا آيتو يزعفو مزعف بمهونو مزعف هينوك عالم تاسادي دوالج تدبك والج تشرارفو والج تبرزو والج.